በዚህ ቪዲዮ ደግሞ የምንመለከተው ከዚህ በፊት የነበረውን ባይኖሚያሎችን ማባዛት የሚለውን ርዕስ መሰረት አድርገን ባይኖሚያሎችን በባይኖሚያሎች ማባዛት የሚለውን ሰፋ ባለ በምሳሌ ና እንደዚሁም እዚህ ላይ አሁን ስክሪኑ ላይ እንደምትመለከቱት ባለ አገላለጽ የበለጠ ለመረዳት እንሞክራለን ከዚህ በፊት በነበረ ቪዲዮ እንደተነጋገር ነው ባይኖሚያሎችን በባይኖሚያሎች በምናባዛበት ጊዜ እንዴት እናደርጋለን ብለን የተወሰነ አውተን ነበረ አሁን እዚጋ እንደምትመለከቱት ኤ ፕላስ ፒ ባይኖሚያል ነው ሲ ፕላስ ባይኖሚያል ነው ሁለቱ ሲባዙ ምን ይሆናል የሚለውን ነው የምንመለከተው ምክንያቱም ባይኖሚያሎችን ማባዛት ስለሆነ ርዕሱ ራሱ ማለት ነው እንደዛ በሚሆንበት ጊዜ እንግዲህ ሁለቱም አገላለጾች ባይኖሚያል ናቸው ምክንያቱም ሁለቱም እያንዳንዳቸው ሁለት ሁለት ተርም አላቸው የመጀመሪያውም ኤ የሚባል ቢ የሚባል ሁለት ተርም አለው የሁለተኛውም ሲ እና ዲ የሚባሉ ሁለት ተርሞች አሉት ስለዚህ ባይኖሚያሎች ናቸው እንደዚህ በሚሆንበት ጊዜ ምን እናደርጋለን ብለናል የመጀመሪያውን ባይኖሚያል የመጀመሪያ ተርም ከሁለተኛው ባይኖሚያል የመጀመሪያ ተርም ጋር እናበዛዋለን ብለናል ያም ደግሞ ኤ ሲባዛ በሲ ይሆናል በዚህ ምሳሌ መሰረት ኤ ሲባዛ በሲ ይሆናል ከዛ ደግሞ የመጀመሪያውን ባይኖሚያል የመጀመሪያ ተርም እንደዚሁ ከሁለተኛው ባይኖሚያል ሁለተኛ ተርም ጋር እናበዛዋለን እሱም ኤ ሲባዛ በዲ ወይም እዚህ ጋር የምትመለከቱት ፓዝ ኤ ሲባዛ በዲ ይሆናል ከዛ ይሄንን ከጨረስን በኋላ የመጀመሪያውን ባይኖሚያል ሁለተኛ ተርም እዚህ ጋር እንደምትመለከቱት በዚህ ፓዝ ከሁለተኛው ባይኖሚያል የመጀመሪያ ተርም ጋር እናበዛለን እሱም ቢ ሲባዛ ይሆናል ከዛ አሁንም እንደገና ቢን ያም ማለት የመጀመሪያውን ባይኖሚያል ሁለተኛ ተርም እንደዚሁ በዚህ ፓዝ ስንመጣ ከሁለተኛው ባይኖሚያል ሁለተኛ ተርም ጋር እናበዛዋለን እሱም ቢ ሲባዛ ይሆናል ማለት ነው ስለዚህ በዚህ መልኩ እያንዳንዱ ከእያንዳንዱ ጋር እንዲባዛ እናደርጋለን ይሄ ደሪቨርስም ሊሆን ይችላል በተቃራኒውም ሊሆን ይችላል ያ ማለት ምን ማለት ነው ሲ ከኤ ጋር መባዛት ይችላል እንደገና ሲ መልሶ ከቢ ጋር ሊባዛ ይችላል አሁንም እንደገና ዲ ከኤ ጋር ይባዛል እንደገና ዲ መልሶ ከቢ ጋር ሊባዛ ይችላል እንዳልኩት ባለፈው ማባዛት ቅይር ባህሪ ቦታው ቢቀያየር ብዚቱ ውጤት ላይ ምንም አይነት ተጽዕኖ አይኖረውም ስለተባባልን በዛ መልኩ እንደዛ አደርገን ማሰብ እንችላለን ስለዚህ ይሄንን መሰረት እናደርግና አሁን አንድ ተጨማሪ ምሳሌ በዚህ ርእስር እንመለከታለን ባይኖሚያሎችን በባይኖሚያሎችን የምናባዛበት አንድ ምሳሌ ማለት ነው ይሄንን ምሳሌ እንመልከት ለምሳሌ ሜላል ቱ ኤስ ኤቢ ከሀያ ፕላስ ኤክስ ጋር ሲባዛ ይላል እንደምትመለከቱት ሁለቱም ሁለት ሁለት ተርም ያላቸው ናቸው ስለዚህ ባይኖሚያሎች ናቸው ስለዚህ ቅድም በተነጋገር ነው መሰረት እናባዛቸዋለን ማለት ነው ይሄን ማለት ምን አደርጋለሁ መጀመሪያ ቱ ኤ ያም ማለት የመጀመሪያው ባይኖሚያል የመጀመሪያ ተርም ከሁለተኛው ባይኖሚያል የመጀመሪያ ተርም ጋር አበዛዋለሁኝ እንደዚህ ያደርጋለው ሲባዛልና እና ሀያ አደርጋለሁኝ ይሄ አንድ ይሆናል ከዛ አሁንም ሲደመር እንላለን የመጀመሪያው ባይኖሚያል የመጀመሪያ ተርም አሁን ደግሞ የሁለተኛውን ባይኖሚያል ሁለተኛ ተርም ያበዛል ይህም ማለቱ ኤስኩር ሲባዛ እንላለን በኤክስ ይሆናል ኤክስ ምክንያቱም የሁለተኛው ባይኖሚያል ሁለተኛ ተርም ኤክስ ስለሆነ በዚህ መልኩ ያበዛዋል ከዛ አሁንም እንቀጥላለን ፕላስ ልና የመጀመሪያው ባይኖሚያል ሁለተኛ ተርም ደግሞ ያ ማለት ኔጌቲቭ ኤቢ ሁለተኛውን ባይኖሚያል የመጀመሪያ ተርም ያበዛልናል ስለዚህ አሁን ሲባዛ ልና መልሼ ሀያ ላለሁኝ ሲባዛ በሀያ ይሆናል እንደገና አሁንም ፕላስ ላለሁኝ የመጀመሪያው ባይኖሚያል ሁለተኛ ተርም ማይነስ ኤቢ አሁንም ሲባዛ የሁለተኛው ባይኖሚያል ሁለተኛ ተርም ያበዛልናል እሱም ኤክስ ነው በዚህ መልኩ እንደዚህ አርጌ ይጨርሳለሁ ማለት ነው አሁን ይሄን ስንሰራ ምን ይሆናል ቱ ኤ ስኩዌር ሲባዛ በሀያ አርባ ኤ ስኩዌር ይሆናል ማለት ነው ከዛ ሲደመር ላለሁኝ ቱ ስኩዌር በኤክስ ሲባዛ ደግሞ ቱ ኤክስ ይሁንና አሁንም ስኩዌር ነት ቱ ስኩዌር ኤክስ ይሆናል ከዛ ሲደመር ላለሁኝ አሁንም ማይነስ ኤቢሲ ሲባዛ በሀያ ደግሞ ኔጌቲቭ ኤቢ ይሆናል ከዛ አሁንም እንደምራለው ቀጥላለሁኝ ማይነስ ኤቢ ሲባዛ በኤክስ እሱም ማይነስ ኤቢ ኤክስ ይሆናል ማለት ነው አሁን ያሉኝን ቁጥሮች እና ኮንስታንቶቹን ና መለከታለሁኝ አንድ አይነት ካለ መደመር እንድችል ማለት ነው ከሌለ ደግሞ እዚህ ላይ ጨርሳለሁኝ ይሆናል ማለት ነው እንዴት ይሆናል አሁን ይህን ቀለል አርግ ንጻፈው አርባ ኤ ስኮር ፕላስ ቱ ኤ ስር ኤክስ ማይነስ ትንቲ ኤቢ ማይነስ ኤቢ ኤክስ ነው የሚሆነው ስለዚህ አሁን እዚህ ጋር ሁሉም የተለያየ ቫሪብል ነው ያላቸው ለምሳሌ ስትመለከቱ ይሄ ኤ ብቻ ነው ያለው ይሄ ደግሞ ኤ እና ኤክስ አለው ይሄ ደግሞ ኤቢ አለው ይሄ ደግሞ ኤቢ እና ኤክስ አለው ስለዚህ መጨረሻ ላይ የሚኖረኝ አገላለጽ ይሄ ይሆናል ምደምረው ወይም ደግሞ የምቀንሰው ነገር አይኖርም ምክንያቱም ተመሳሳይ የሆነ ቫሪብል ስለሌላቸው አንድ ላይ ልደምራቸው አልችልም ስለዚህ የመጨረሻ ውጤት የሚሆነው ይሄ ይሆናል ማለት ነው